ሰላም የቻናሌ ቤተሰቦች እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። ባለፈው ለዲያቤቲክስ ሁማን የሚሆን ዳቦ ሳያሳያችሁ ቁጥር 2 ደግሞ ይዤ እንደምመለስ ነግሬያችሁ ነበርና ዛሬ እሱን ይዤላችሁ ነው የመጣሁትኝ። እዚህ ጋር ዱቄት አለን፣ ያው የገብስ ሸርከት ያለ ማለት ነው። እዚህ ጋር ደግሞ እንትን ይሄ የዳቦ ቅመም ነው። ይሄ ደግሞ ጋርሊክ፣ ይሄ የነጭ ሽንኩርት ፓውደሩ ነው። እቺ ጨው ናት። እቺ ደግሞ ጥቁር አዝሙድ ናት። ይሄ ደግሞ ሰሊጥ ነው፣ የዳቦ ሰሊጥ ነው። ይሄ ዳቦ ቅመም ነው። እዚህ ጋር ዱቄት አለን። ይሄ ዱቄት ምንድን ነው? የተለያዩ ዱቄት ነው። ይሄ ለበቆሎ አይደለም የሚፈነዳው እሱ። እንደገና ደግሞ ቀይ ዘንጋዳ፣ ነጭ ማሽላ፣ አጃና እንደገና ደግሞ ትንሽ ጤፍ ዱቄት አለው ማለት ነው። እዚህ ጋር ደግሞ ይሄ እንትን ነው የተልባ ሸርከት ያለ የተልባ ፈጭቸው ነው ማለት ነው። እና አሁን ወደ አሰራሩ እንገባለን፣ ወደ አቡካኩ ማለት ነው። እንግዲህ ለማቡካት እንዲያመቸን እዚህ ውስጥ ዱቄታችንን ሁሉ እንገለብጠዋለን ማለት ነው። እሺ ቅመሞቹን ይኸው እንደዚሁ እንገለብጣቸዋለን ማለት ነው። እዛ እንደዚህ አድርገን በደንብ አድርገን እናቀላቅለዋለን። በመቀጠልም እዚህ ጋር 1/3 ማንኪያ የሚሆን የገበታ ማንኪያ ኦሊቭ ኦይል እንጨምርበታለን ማለት ነው። እሺ እርሾአችን እንደዚህ አሁን ኩፍ ብሎልናል። ውስጡ ከተን እናዋህደዋለን ማለት ነው። እንግዲህ እዚህ ጋር እንደምታዩት ማቡካት ጀምረናል። ያው እኔ የምጠቀመው ለብ ያለ ውሃ ነው። ለብ ያለ ውሃ የጨመራችሁ እንደምታዩት ደረጃ እስከሚደርስ ድረስ በደንብ አድርጋችሁ ታቦኩታላችሁ። ምን ያህል ማለት ነው። በቃ እንደዚህ አሁን እንደምታዩት አሁን ይበቃዋል። በቃ አሁን እንደዚህ በጨርቅ ጥቅልል አድርገን የሞቀ ቦታ ለሶስት ሰዓት ያህል እንተወዋለን ማለት ነው። አሁን ዳቧችን እንደዚህ ያህል ቦክቶልናል፣ ይኸው እንደምታዩት ማለት ነው። እንደዚህ ይህን ያህል ተነስቶልናል። እዚህ ጋር አንድ የሻይ ማንኪያ ቤኪንግ ሶዳ እንደዚህ አድርገን፣ እዚህ ጋር ደግሞ ቬኔገር አለ። ሁለቱን በጥብጠን ውስጡ ቀጥተን እናዋህዳለን ማለት ነው። አሁን በቃ መጋገሪያ እቃ ውስጥ እንከተውና ትንሽ ደቂቃ ቆይተን ወደ ኦቨን እንከታለን። አሁን ፓትራችንን ዘይት ቀብተን ዱቄት ነስንሰን እንደዚህ አድርገናል፣ ቂጡ እንዳይዝብን። አሁን ወደዚህ እንገለብጥ። ይኸው እንደዚህ ገልብጠነዋል። ፓትራው ላይ እንደዚህ አየር እንዲተነፍስ እንዲህ ከፈት ከፈት እናደርገዋለን ማለት ነው። አሁን በስቶታል። እንግዲህ ቀዝቅዝና እንቆርሰዋለን። ዳቧችን እንግዲህ ይህንን መስሏል፣ ቀዝቅዞ። እስኪ ደግሞ አሁን ቆርሰን እናየዋለን። እንግዲህ ቁጥር 2 ዳቦ እንግዲህ ይሄንን ይመስላል ማለት ነው። ያው በጣም ቆንጆ ነው። የሚገርማችሁ እኔ ራሴ በጣም ነው ይሄንን የምወደው። እና ይሄ ደግሞ ማዮኒዝ ነው። ባለፈው ጊዜ ሰርቼዋለሁኝ እና እዛ ላይ ሄዳችሁ አይታችሁ መስራትና መጠቀም ትችላላችሁ። እና ሄልዚ ነው፣
በኦሊቭ ኦይል የተሰራ ውስጥም ያሉ የገቡት ነገሮች ሀልዚዎች ናቸውና በቃ ለዳያቤቲክስ በጣም ቆንጆ ነው። እኔ ራሴ በጣም ይሄንን ዳቦ ራሱ ከነጩ ይልቅ በጣም ነው የምወደው። ቴስቱ ራሱ ቅመሙ ውስጡ ያለው ነገር በጣም ቴስት እንዲሆን አድርጎታል። እና እስኪ ስሩት፣ ቅመሱት፣ የዛኔ በጣም ተወዱታላችሁ። እና ጠዋት ጠዋት ላይ ወይም መክሰስ ላይም አሁን እንደዚህ እያደረጉ ይሄንን ማዮኔዝ እንደዚህ አድርጎ መጠቀምና መመገብ ይቻላል። እና በጣም በቃ እዚህ ውስጥ የምታዩት ነገር ሁሉ ሄልዚ ነው። እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበረ። ከወደዳችሁት ላይክ ሼር አድርጉት። ማለትም እንደዚህ አይነት ዳቦዎች በውጭ ሀገር ያሉ እነዚህ ሆል ግሬን የሆኑ እንደገና ግሉተን ፍሪ የሆኑ ዳቦዎች የማግኘት ብዙ አማራጭ አላቸው ውጭ ሀገር የሚኖሩ። ነገር ግን ሀገራችን ላይ እንደዚህ አይነት ዳቦ የሚዘጋጀው አንዳንድ እንደዚህ የታወቁ ዳቦ ቤቶች ላይ ነው እና ብዙ እንደዚህ ወጣ ብሎ ለማግኘት አስቸጋሪ ነው የሚሆነው። እና የቻላኔ ቤተሰብ የሆናችሁ እንደዚህ የሚታመሙ የምታውቋቸው ካላችሁ ይህንን ዳቦ ጋግረው መጠቀም እንደሚችሉ ሼር ብታደርጓቸው ጠቃሚ ነው ብዬ አስባለሁኝ። ደግሞም የዚህ ቻናል ቤተሰብ ደግሞ ያልሆናችሁ ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ አበረታታለሁኝ። በሚቀጥለው በአዲስ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።